በሰሜኑ የሀገራችን ክፍል ተባብሶ ከቀጠለው ግጭት ጋር በተያያዘ ያሰባሰብናቸውን መረጃዎች ጠቅላላ አድርገን የምናቀርብበት ጥንቅራችን ነው በቅድሚያ ወደ እናንተ የምናደርሰው። በሀገራችን ሰሜናዊ ክፍል ከቀጠለው ጦርነት ጋር በተያያዘ ዛሬ አዲስ አበባ ከተማ አስተዳደር ከዚህ በፊት በከተማዋ ማንኛውንም አይነት የጦር መሳሪያ አስመዘገበም ሆነ ያላስመዘገበ አካል በሁለት ቀናት ውስጥ እንዲያስመዘግብ ሲል መመሪያ ሰጥቷል። እንዲሁም ጠቅላይ ሚኒስትር አብይ አህመድና የክልል መንግስታት ግጭቱን የተመለከቱ መግለጫና ማብራሪያዎችን ሰጥተዋል። ቀጥሎን እንመለከታቸዋለን። የኤርሚያስ በቃሻው ጠነቀር ነው። የሰሜን ኢትዮጵያውን ጦርነት አስመልክተው ከቀናት በፊት ሁሉም ዜጋ ባለው አቅም ሁሉ እንዲሳተፍ ጥሪ ያቀረቡት ጠቅላይ ሚኒስትር አብይ አህመድ ትናንት ደግሞ ለመንግስት ከፍተኛ አመራሮች ማብራሪያ ሰጥተዋል። ግማሽ ሰዓት ገደማ በፈጀው በዚሁ ማብራሪያቸው ሚኒስትሮችና ሚኒስትር ዴኤታዎች በጦርነቱ ትርጉም ላይ ልዩነት ሊኖረን አይገባም በማለት በመንግስት በሽብርተኝነት የተፈረጀው የህወሓት ቡድን ጦርነቱን እያካሄደ ያለው አንድም ለዘረፋ አንድም ያገሪቱ ሉዓላዊነት አደጋ ላይ ለመጣል ነው ብለዋል። ቡድኑን ጦርነት ሳያካሂዱ እንዳለ ለመቀበል የቡድኑም ሆነ የመላው አገር ወቅታዊ ኡነታ የሚያስችል አይደለም ያሉት ጠቅላይ ሚኒስትሩ የጦርነቱን ግብና አላማ እንዲህ ገልጸውታል። ጦርነት ዴፊኒሽኑና ጦርነት አላማው መከላከል የለበትም። አላማው ሰላም ማምጣት ነው። የጦርነት ግብ ደግሞ የጠላትን ትጥቅ ማስፈታት ነው። ትጥቅ ማለት መድፍና ታንክ ብቻ አይደለም፣ የፕሮፓጋንዳ ትጥቅ፣ የእኩይ አላማ ፖለቲካል እሳቤ ትጥቅ፣ የሚያደራጅበት በዘር ጥላቻ የሚቀሰቀስበትን ትጥቅ ማስፈታት ማለት ነው። በነዛ ትጥቆች ተጠቅሞ ኃይል ሰብስቦ ለፖለቲካ ዓላማ ያስቀመጠውን የማፍረስ የማውደም የመዝረፍ ፍላጎት ማሳካት እንዳይችል ትጥቁን ማስፈታት ነው ግባችን። ሰላም ማምጣት ነው ዓላማችን። የፖለቲካ ሀሳባችን ደግሞ ሁሉም ኢትዮጵያዊ ኢኳል ኦፖርቹኒቲ አግኝቶ በዲሞክራሲያዊ መንገድ የሚሻውን የመረጠ የማይፈልገውን የሚጥልበት ስርዓት መፍጠር ነው። እነዚህን አላማና ግቦችም ሆነ የሀገሪቱን ሰላምና ዲሞክራሲን እንዲሁም አሳካት አይቻልም ያሉት ጠቅላይ ሚኒስትር አብይ ደፈና አንድ ዓመት የሞላውን ጦርነት ከቅዱ እስከ ውጊያው ያሉ አታካች ጎኖቹንም ዘርዝረዋል። ከድጋፍ ሰልፍ በውጊያው መስዋዕት እስከ መሆን የዘረዘሩትን የህዝቡን አጋርነት በመጥቀስም ድጋፉን ስለማደራጀት የመንግስትን አቅጣጫ ተናግረዋል። ህዝቡን በቀሰቀስ ነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው ሁለት ቀን ሶስት ቀን ተጉዞ ውሃ ሲጠማ ሆብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን ትናንት አማራ ክልል ያደረገውን የሰማችሁትን በአይናው ኦሮሚያ አድርጎት ሊሆን ይችላል፣ ጠዋት እየተወያየ ነበር። ሜቢ ከሰዓት ወይ ነገ ደቡብ ይቀጥላል። እያንዳንዱ ክልል አደራጅቶ አስታጥቆ ቀለብ ስንቅ ይዞ ስራውን እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ ነበረን ውይይት እሱ ነው። ተወያይተን ሚሽን ወስደናል። ሁሉም ስራቸውን እየሰሩ ነው። አዝማሚያውም ጥሩ ነው ያለው። አክለውም በሽብርተኝነት የተፈረጀው የህወሓት ቡድን ኢትዮጵያ ካላት አቅም በላይ ያላቸው በርካታ የውጭ ኃይላት ድጋፍ እንዳለው ማሳያ ሲያቀርቡም በወሎ ግንባር ሆኗል ያሉትን በመጥቀስ ይህን አሉ። የኢትዮጵያ ህዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ ያላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያዊ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። የፌዴራል መንግስት የጸጥታ ኃይላት ከትግራይ ክልል ለቀው ከወጡ በኋላ በመቶች የሚቆጠሩ ውጊያዎች መደረጋቸውን በመግለጽም ከውጊያ አፈጻጸም አንጻር ይህን ብለዋል ጠቅላይ ሚኒስትሩ። ለምሳሌ ከአስር ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ ቲፒኤልኤፍ እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች አርሚው ማለፍ ስላለበት እኛ ፈንጅ ላይ እንከባለላለን ብለው ፈንጅ ላይ ተንከባለው አጥርተው አርሚ ያሳልፈዋል። አሁን ሁለት ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁንም ከመንግስት የስራ ኃላፊዎች ይጠበቃል ያሉትን ሲዘረዝሩም መከላከያ ሰራዊቱን ማጠናከር፣ የየተቋማቸውን ስራዎች ደግሞ በብቃት መወጣት፣ እንዲሁም በየከተማው ያለው ነዋሪ ተረጋግቶ ባለበት እንዲኖር ማስገንዘብ እንደሚጠበቅ የጠቆሙ ሲሆን በወታደራዊ ስትራቴጂም ሆነ በፖለቲካ ስሌት ጦርነቱን ኢትዮጵያ ታሸንፋለች ሲሉም ተናግረዋል።
مسلی دگاف نیکت هت روشم تقلای منسترو بازیو سب سباله اند تنها گروت مسماتا چون کتلوال یورومیا کلیل تنانت مامشون بسات او مگلچا یکلیلو آمراروچ حزبایی تبالو انتقل بتگات به ممرات نگله می درس بدل اسفلاگیون مسوات نتله مکفل زج جندی هنوت ریاستلال فل یه سومالی کلیل به بکلو که گربی تاگرات گریالون دنبر بنک اثمت ابکرنا شبرتنی آبودن و چودا کلیلون دایگبو مکلا کلای اندم میسر است او کل یا آفر یارری نیده بیر بیر سب وچ ناز بوچ کلیل وچ مندیو تمس آسای ملک توچ نیازلو مگلچ آوچ ناوت اتوال ادیس آبا کتما سلام نس اتاست دادر بیرو زاری باوت او مگلچ آدگمو با کتما آی منور ماننگ آم نواری بجوی میگینیو مساره اوچن کزیک ادم بیاس مزگبم باس مزگبم زارین چمرو بولت کاناسوست باک را بیو میگینیو پولیس تابی اوچن دیاس مزگب سیل تر ریاس تلال فال کزی با لفه بیرو بتلایو سفر اوچ دنگت انگافت تش اوچن دم میکایدو بمتکس برد سبو کس ات تا حیلات گر آبرون دی سرات ریاکر بوال بگاو نتی تا تک اومی هنو اس که هم وده پولیس آکر بو یالاس مزگبو به زولتی کنست لپولیس تا بیا مساو کنم ولی تنیا یکی مساره لاتو گل سبوچ کبابی چون براسه چو مساره تدرای تو متبک میچلو که هنو به زدال جای فزمال گندمو ایگای مساره نورو آچو بیم نبتل ای مکنات تبک علای مساره ته میچلو که هنو لبیت سبایچو ایدمو لکر باچو لالسو اصل فصل تو بذار یه سطح تاثیر اندی سر رابط ایدر رکال مالت. بهت چه ماریم بهت لعیو ما برای مگنای نزدیوچ حسات نیام رجات چنی میاسر آچو گل سبوچ کزیه درگی تا چندی تا کبو کتما است داده رو اساس بول. یک کتما است داده رو یه دن نت نات ات تاگ برهایل به بکلو به شبرتنی نتی تفرجو یه وات بودن دگافیوچ بالا چو اکالات لای گایرم جاییو سر مهونون حزب تگن زبو به یک کبابی به مد درجات ناب مکنایت لات ات تا کالو یه سطح آلون دگاف. آتنا کرندی که تلت ریون استلال فول.